ሙስሊሙ ህብረተሰብ የኢድ አልፈጥር በአልን የተቸገሩትና የተፈናቀሉትን በመርዳትና በመደገፍ እንዲሁም የታሰሩትን በመጠየቅ እንዲያከብሩ የሃይማኖት አባቶች አሳሰቡ በአሉ የተለያዩ ተግባራትን በመከወን እንደሚከበርም የሃይማኖት አባቶች ተናግረዋል ለበለጠ ጥላሁን ዘገባ በፍቃዱ አበበ በሙስሊሙ ህብረተሰብ ዘንድ ከሚከበሩ በዓላት መካከል የኢድ አልፈጥር በዓል አንዱ ነው በየአመቱ ለ30 ቀናት ከተጾመ በኋላ በድምቀትና በደስታ የሚከበረው የኢድ አልፈጥር በዓል በዚህ ዓመትም ለ1445 ጊዜ እንደሚከበር ከአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተገኘ መረጃ ያመላክታል የኢዳ አልፈጥር በዓል የሚከበረበትን ዋና ምክንያትም የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የዳዋና ትምህርት ዘርፍ ኃላፊ ሼህ መሐመድ ኢብራሂም ተናግረዋል ረሱላ ስለ ላ ሰለም አልፈጥር የሚከበርበት ዋና ምክንያት ትእዛዝ ነው ሁለተኛው ምክንያት ሰዎች ወር ጡመው ወር ሰላሳ ክን በኋላ የሚያደርጉት ክንቡን ስለሆነ የደስታና ለጌታ የሚሰጥ የምስጋና መግለጫ ነው በዓሉ በሶላ ተደጋፊ የሌላቸውና የተፈናቀሉትን በመደገፍና በመርዳት እንዲሁም የተለያዩ ተግባራትን በማከናወን ተከብሮ እንደሚውልም ሼማመድ አብራርተዋል ይከወኑ ነገራቶች ይሄ ረመን ጡማን ስንጨርስ ሶደቀተል ፊጥር የሚባል አለ የዚህ ሶደቀተል ፊጥር አላማው የሌላቸውን ሰዎች ከልመና መታደግና ከክጃሎት ራሳቸውን እንዲያቅቡ ማድረግ ነው ደስተኛ ሆነው እንዲውሉ ማድረግ ነው አጋርነትንም ማሳየት ነው ይሄ ነው አንደኛው ሁለተኛ መገለጫው አሁን ጀንበር ከገባች ጀምሮ ተክቢራ ይደረጋል። ተክቢራው የሚደረገው ሶላቱ ተሰግዶ እስከሚያልቅ ድረስ ተክቢራ ይስተጋባል ሰዎች ልብሳቸውን አጽድተው ወደ ሜዳ ይሄዳሉ ሶላት ይሰገዳል ሆጥባ ወይንም ድስኩር ይደረጋል ማለት ነው ከተመለስን በኋላ ቀኑ የዒድ ቀን ስለሆነ መዛያሮች አሉ መገባበዞች አሉ ዘመዶች ከዘመድ ጋር ይገናኛሉ ቤት ያፈራውን ያዘጋጁና ሰዎችን ኑ ተቀመሱልን ይላሉ እነሱም ይሄዳሉ ሌላውም ይመጣል በዚህ መንገድ ልስታውን ይሳተፋሉ በዚህ መንገድ ይውላሉ በ ሙስሊሙ የተቸገሩትን በመርዳትና በመደገፍ የታመሙና የታሰሩትን በመጠየቅ የኢዳል ፈጥርን ባዓል አክብሮ እንዲውልም ሼህ መሐመድ መልእክት አስተላልፏል እንግዲህ ህ ስናከብር ታሳቢ የምናረጋቸው ብዙ ወገኖች አሉ በእስር ቤት የሚገኙ ወገኖች አሉን በተፈናቅለው በድንኳን ውስጥ የሚገኙ ወገኖች አሉን እንዲሁም ደግሞ የሰው የማያውቃቸው ቢሆንም በየጓዳችን ሚስኪኖች አሉ እነሱን ታሳቢ አድርገን እንደኛውት ደስተኛ ሆነው እንዲውሉ ሀብት ያላችሁ ሰዎች አግዟቸው እርዷቸው ኢድ ማለት የሚበላበት የሚጠጣበት ጥሩ ጥሩ ነገር የሚለበስበትና ደስተኛ ሆነን የምንውልበት ቀን ነውና በዚህ ቀን በማጣት ምክንያት በርዷቸው እርቧቸው እንዳይውሉ አደራ እንላለን ባሉ የሰላም የፍቅርና የመተሳሰብ በዓል እንዲሆንም የሃይማኖት አባቶች ተመኝተዋል አክበር